የማይተወኒ አባቶቻችን የቅዱሳን አምላክ እግዚአብሔር ከወደቅንበት የሚያነሳን የቆምነውን የሚያጸናን ከሞት ወደ ህይወት ያሸጋገረን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መንፈሱ ከሁላችን ጋራ ሆኖ ሁለንተናችንን እንዲያከናውንልን ይልቁንም ምድራዊ ያልሆነ ሰማያዊ ቃሉን እንዲሰጠን ለኔም ይረታ ይበረታ በእግዚአብሔር መንፈስ የተቃኘ ቃሉን የምናገርበት ኃይል እንዲያድለኝ እንደ ድካሜ እንዳይተወኝ ለእናንተም ደግሞ የተከፈተ ልቡና እንዲሰጣችሁ ያምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። እንግዲህ ሐሳቤ የነበረው ከመጽሐፍ ቅዱስ ክፍል አንድ ክፍል ወስደን ተከታታይ የሆነ ነገር እንጀምራለን የሚል ነበር። ዛሬ የመጀመሪያ ቀናችን ስለሆነ ሌሎችንም ለማግኘት እንድንችል ከዛሬ ተነስተ ሌሎች ቅስቀሳዎች አድርገን አሁን በዙም ላይ ተወሰነ ሰው ያለው በቴሌኮንፈረንስ ብዙ ሰው አለ። እንግዲህ በሁለቱም ጥሩ የሚባል አለ። በተለይ በስልክ ያሉት በጣም ብዙ ሰዎች ናቸው። ደስ ይላል። እንግዲህ ያው እንደዚሁ እየሰፋን እንሄዳለንና ያንን ሌሎቹ ከኋላ የሚመጡትን መያዝ እንዲችሉ በሚቀጥለው ሳምንት ከዛ እንነሳለን። ዛሬ ግን ያው ከፊታችን እነዚህ 3 ቀናት የጾም ወቅት ናቸው። በቤተ ክርስቲያናችን ያጾማትና የበዓላት ድንጋጌ ጾምነ ነውን የምንጀምርበት ቀን ነው ነገና በሱ ላይ አንተርሰን የዮናስ ታሪክ አስተማሪ ስለሆነ በሱ ዙሪያን እንነጋገራለን። እግዚአብሔር ከሁላችን ጋራ ይሁን። ርስ መስጠት ከፈለጋችሁ ለዛሬው ትምርት ሁለተኛ እድል የሚሰጥ አምላክ ብላችሁ ማያስ ትችላላችሁ። እግዚአብሔር ሁልጊዜ ሁለተኛ እድል የሚሰጥ አምላክ ነው። ሁላችንም የሁለተኛ እድል ተጠቃሚዎች ነን። በቀደመው ሞት ውስጥ ብንሆን ኖሮ ዛሬ እንደዚህ እግዚአብሔርን ልናመልክ ስለ እግዚአብሔር ልንናገር ተስፋ ያላትን መንግስተ ሰማያት ልንናፍቅ የምንችልበት ሁኔታ የለም ነበር። እንደወደቅን ታውቃላችሁ። በገዛ ኃጢአታችን ወደ መቃብር ወደ ሲኦል ከመውረድ በስተቀር ተስፋ ባልነበረበት ዘመን ራሱ የእግዚአብሔር ልጅ መድኃኒታችን ኢየሱስ ክርስቶስ ከድንግል ወላዲተ አምላክ በነሳው ሥጋ በተቀበለው መከራ ሁለተኛ እድል ሰጠን። መጀመሪያ የተፈጠርንበት መልካሙን እድል በራሳችን ምርጫ ስናበላሽ ማለት ነው። እግዚአብሔር ሰውን ሲፈጥረው በጎ አድርጎ ሲያስቀምጠው በተስተካከለ ኤደን ገነት ነው ያስቀመጠው። ነገር ግን ሰው በራሱ ምርጫ በነጻ ፈቃዱ ምርጫ በወደቀ ጊዜ እንደወደቅን እንዳንቀር ሁለተኛ እድል የተሰጠን ክርስትና ሁለተኛ እድል ያገኘንበት ነው። ወደ እግዚአብሔር እንደገና የገባንበት ለሰው ሁሉ ክብር ጎሎት ነበር። አሁን ብዙ ጊዜ የሰው ትኩረት በመንግስተ ሰማያት ላለው ጽድቅ ብቻ ይመስለናል። ነገር ግን በዚህ ምድርም ክብር የለበስን እንድንሆን ባለ ክብር እንድንሆን እግዚአብሔር በእኛ እንዲኖር ለዚህ ነው ጨውናችሁ የተባልነው። የእግዚአብሔር ክብር በእኛ ስላለ ነው። ያ ተወስዶብን የነበረው አተነው የነበረው በገዛ ምርጫችን ሞተንበት ተዋርደንበት ከነበረው ጌታችን አምላካችን ኢየሱስ ክርስቶስ በከፈለው የደም ዋጋ ይሄ በጣም አጽንኦት ሰጣችሁ ልታስቡት ይገባል። ቀላል ዋጋ አይደለም የተከፈለብንና በተከፈለው የደም ዋጋ ክብር ጎሎት የነበረውን የሰው ልጅ በዚህ ምድርም ምልልሳችን ክብር እንድንለብስ አደረገን። ይሄ ነው ክርስትና ልዩነት የሚፈጥር ነው። በዓለም ውስጥ ተራ ሰዎች አይደለንም። የእግዚአብሔርን ክብር በኢየሱስ ክርስቶስ ጸጋ የለበስንና ያን ክብር ያገኘነው በሁለተኛ እድል ነውና እግዚአብሔር ሁሉ ጊዜ ሁለተኛ እድል የሚሰጥ አምላክ ነው። ከዚህም ከራሳችንም ህይወት አንጻር እንድንመለከተው ለማለት ነው። ትንቢተ ዮናስን ስናስብ ቶሎ ወደ አእምሯችን የሚመጣው ነገር የዮናስና የአሳንባሪው ጉዳይ ነው። የአሳው ታላቅነት ዮናስን የሚያክል ሰው መሸከሙ የአሳው ታላቅነት ነው ብዙ ጊዜ ወደ አእምሯችን የሚመጣው። ዛሬ ግን በዚህ ጠዋት ከአሳው ትልቅነት በላይ የእግዚአብሔርን ታላቅነት እንድታዩ እግዚአብሔር ይርዳን ወገኖች።
እግዚአብሔር ታላቅ አምላክ ነው። ታላቅ ነው ስንል ታላቅ አምላክ ነው። የማይመረመር የማይደረስበት ተወዳዳሪ የሌለው በዘመን የማይያዝ ሂሳብ የማይገዛው ነው። እግዚአብሔር ታላቅ ነውና ከአሳው በላይ የአምላካችንን ታላቅነት እንድናይ ከዚህ ጋር አብራችሁ ከሚከቡንም ፈተናዎች ከሚከቡንም መከራዎች ከምንገባባቸው ውድቀቶችም ከሚሞግተን የዚህ ዓለም ነገርም በላይ እግዚአብሔር ታላቅ ነው። በነገሮቻችን ላይ እግዚአብሔር ታላቅ አምላክ ነው። በችግራችን ላይ እግዚአብሔር ታላቅ አምላክ ነው። አሁን ዓለም ላይ ባለውም ክፉ ነገር ሁሉ ላይ እግዚአብሔር ታላቅ ነውና የእግዚአብሔርን ታላቅነት እንድታዩ እፈልጋለሁ። ይሄ አምላክ የሚያነሳ አምላክ ነው። ይሄ አምላክ ደግሞ የሚጥል አምላክ ነው። ስለዚህ የሚያነሳ የሚጥል ህይወት የሚሰጥ የሚገል እግዚአብሔር ብቻ ነው። ታላቅ አምላክ ነው። ክብር ለሱ ይሁንለት። ትንቢተ ዮናስ አራት ምዕራፎች አሉት። ይሄ ሁልጊዜ በየአመቱ የሚነገራችሁ ስለሆነ ታውቁታላችሁ። የዮናስ ትንቢት አራት ምዕራፎች አሉት። በመጀመሪያው ክፍል የዮናስን ሽሽት ነው የምናየው። ከእግዚአብሔር ፊት ሲሸሽ እግዚአብሔር አድርግ ያለውን ነገር ትቶ ወደ ሌላ ቦታ ሲሄድ የዮናስን ሽሽት በመጀመሪያው ክፍል እናያለን። በሁለተኛው ክፍል ዮናስ ወደ ማስተዋል ተመልሶ ንስሐ ሲገባ እንመለከታለን። በሶስተኛው ክፍል ዮናስ የመታዘዙ ውጤት የእሱ መታዘዙ ውጤት ለሌሎች እንዴት እንደጠቀመ እግዚአብሔርን እሺ ብሎ ተናገር የተባለውን በተናገረ ጊዜ አድርግ የተባለውን ባደረገ ጊዜ ለሌሎች ጥቅም እንዴት እንደሆነ ያሳያል መጽሐፉ ላይ። አራተኛው ክፍል በዮናስ ሙግት እግዚአብሔር በፍቅር ሲያስረዳው ዮናስ ይሟገታል ከእግዚአብሔር ጋር እንደገና ተመልሶ ወደ በኋላ እናየዋለን። ነገር ግን እግዚአብሔር ደግሞ ለሰው ልጅ ያለውን ፍቅር እንዴት ያለ ፍቅር እንዳለው ለሁላችን ስንል ጻድቃን ለሆኑት ብቻ አይደለም፣ ለሃጣን ጭምር በእኛ አይን እነዚህ የረከሱ ናቸው፣ አይረቡም፣ አይጠቅሙም ለምንላቸው፣ ቀራጮች ናቸው፣ ጋለሞታዎች ናቸው ለምንላቸው ክርስቶስ ለነሱ ሞቶላቸዋል። ለሁሉም ያለውን ፍቅር የሚያሳይ ነው። እንግዲህ ትንቢተ ናሆም ላይ ይቅርታ፣ ከዚህ ስንነሳ እንግዲህ ዮናስ እግዚአብሔር ማን እንደሆነ ነጋሪ የሚያሻው ነብይ አይደለም። ነብይ ነው፣ ስለ እግዚአብሔር ያውቃል። ነገር ግን በተወሰነ አቅጣጫ ብቻ ደግሞ ስለ እግዚአብሔር ማወቅ ሙሉ አያደርገን። አሁን የብዙዎቻችን ችግር እግዚአብሔርን በባህሪው ማወቅ አለመቻል ነው። አሁን የብዙ የቤተ ክርስቲያን ሰዎች ችግራችን ስለ እግዚአብሔር እናውቃለን፣ በትምህርት ሰምተነዋል፣ ግን ራሱን እግዚአብሔርን ማወቅ ላይ ችግር አለብን። እግዚአብሔር ባህሪው ምንድን ነው የሚለውን ራሱ እግዚአብሔር ጋር በቀጥታ መገናኘት የሚችል አእምሮ፣ ልቡና፣ መንፈስ ሊኖረን ይገባል። ብዙዎቻችን በትምህርት ብዙዎቻችን ከአስተማሪዎች ሰምተን እግዚአብሔር እንደዚህ ነው እንላለን። እግዚአብሔር በምንናገረው ብቻ ሳይሆን የሚገለጠው ባህሪው በሕይወታችን ልናውቀው ራሱን እግዚአብሔርን ማወቅ ስለ እሱ ማወቅ አይደለም ክርስትና፣ ራሱን እግዚአብሔርን ማወቅ ምንድን ነው የእግዚአብሔር ባህሪ። በብዙ ሰዎች ዘንድ የተወሰነውን የእግዚአብሔርን ነገር እናውቃለን፣ የተወሰነውን እንጥላለን። አሁን ዮናስ ነቢይ ነው፣ ነገር ግን ስለ እግዚአብሔር አንድ ነገር ያውቃል። እግዚአብሔር ፍቅር እንደሆነ ያውቃል፣ መሐሪ እንደሆነ ያውቃል። ተመልከቱት፣ መሐሪ ነው እግዚአብሔር። እኔ ሄጄ ይሄን ትንቢት ብናገር እሱ ይምራቸውና እነዚህን ሰዎች ይሄን ሐሰተኛ ነቢይ ያሰኘኛል። ነቢይ ነው ይሄ ሰው። በእግዚአብሔር ሐሳብ ውስጥ የኖረ ሰው ነው። መረዳቱን ግን ስናይ የእግዚአብሔር ፍቅር መሆኑ እግዚአብሔር መሐሪ መሆኑ እግዚአብሔር ይቅር ባይ መሆኑ እግዚአብሔር ገብቶታል። ነገር ግን ተነስቶ ሲሸሽ ደግሞ እግዚአብሔር ምሉ በኩል ላይ የሌለበት ቦታ እንደሌለ ደግሞ የሳተው ነገር አለ። ይሄ በሕይወታችን ሙሉ የሚያደርገን የእግዚአብሔርን አንዱን ክፍል ብቻ ማወቅ አይደለም፣ ባህሪያቱ ፍቅር ነው ስንል ፍቅር ብቻ ደግሞ አይደለም። እግዚአብሔር ምሉ በኩለሄ ነው፣ የሌለበት ቦታ የለም። ዘመድ በሌለበት እግዚአብሔር አለ። ወላጅ አባት በሌለበት እግዚአብሔር አለ። ወላጅ እናት በሌለችበት እግዚአብሔር አለ። አይዟችሁ ያሉን ሰዎች እንኳን በጊዜ ውስጥ ስለሚኖሩ እንደገቡበት ቀን ከዚህ ዓለም ሲወጡ የማይወጣ ነው እግዚአብሔር፣ የማያልፍ ነው እግዚአብሔር። ሁልጊዜ አለ እግዚአብሔር። ባህሪው ልንረዳ ይገባናል። ኤልሻዳይ ነው እግዚአብሔር። ምን ማለት ነው? ሁሉን ቻይ፣
ሁሉን ይሄን ማለ እግዚአብሔር አይሆንለትም የሚባል ነገር የለም። ክብር ለርሱ ይሁንለት። ይሄ ነው ድፍረት የሚሰጠን። ከመከራ በመከራ በመጣ ጊዜ፣ ችግር በመጣ ጊዜ፣ ብቸኝነት በመጣ ጊዜ ሰዎች ባስፈራሩን ነገር አይሆንልህም፣ አይሆንልሽም፣ ትሞታለህ፣ ትሞቻለሽ ባለን ነገር ላይ እግዚአብሔር ኤልሻዳይ ነው፣ መልስ የሚሰጥ አምላክ ነው። እንደዚህ ያልኩ እግዚአብሔርን ባህሪ ብዙ ልነግራችሁ እችላለሁ፣ ነገር ግን ጊዜያችን እንዳይፈጅብን በአንድ መልኩ ብቻ እንዳናውቀው አምላካችንን በትምህርት ብቻ የምናውቀው እግዚአብሔር እንዳይሆን እግዚአብሔርን ራሱን ባህሪውን እንድንረዳ እግዚአብሔር ይርዳል። ያ ነው ሚዛን የሚያስጠብቀን። አንዳንዴ በአንድ በኩል በጣም ጠንካራ ክርስቲያኖች እንሆናለን፣ በሌላው በኩል ደግሞ ዘመም ያልንነን። እግዚአብሔር ፍቅር ነው እንልና ቀጪነቱ ደግሞ ይጠፋናል። አንዳንድ ጊዜ ፍቅር ነው ስንል እግዚአብሔር ጓደኛችን አይደለም፣ የሚቀጣም አምላክ ነው ስናጠፋ። የራእየ ዮሐንሱን እግዚአብሔርን ተመልከቱት። አይኖቹ እንደ ነበልባል እሳት ናቸው ይላል። ከአፉ የሚወጣው ቃል የሚቆርጥ ነው ይላል እግዚአብሔር። ክፉዎችን ጭምር ይቆርጣል። ስለዚህ ፍቅር ነው። ነገር ግን ተመለሱ ብሎ ወደ እኔኑ ብሎ የሰራልንን ሁሉ ነግሮ ለማይመለስ ልቡ ለደነደነ ደግሞ እግዚአብሔር ቀጪም ጭምር ነው። ጓደኛችን አይደለም፣ አምላካችን ነው እግዚአብሔር። ስለዚህ በሙሉ ባህሪው መረዳትና ማክበር፣ መፍራት፣ ከፍቅር ጋር ፍርሃት፣ እግዚአብሔርን መፍራት፣ በመንቀጥቀጥ በፊቱ መቆም፣ በመውደድ መቆም አለብን። የሰው ማንነቱ የሚገለጠው ሰው ባለበት ጊዜ የሚያደርገው አይደለም። ለብቻችሁ ስትሆኑ ለእግዚአብሔር ምን አይነት ሰዎች ናችሁ? ያ ነው። ለምን? እግዚአብሔር ምሉ በኩሌ ነው። ሰው መሃል ስለተገኘን ሳይሆን ሰው በሌለበትም ቦታ እግዚአብሔር አለና የእኛ ማንነት ብቻችን ተገኝተን የምናደርገው ነገር ነው። ብቻችንን ስንሆን የምንሰራው ስራ ነው። ስለዚህ ምን ያህል ለእግዚአብሔር ሰው መሃል ሆነን ታማኝ፣ ሰው መሃል ሆነን መንፈሳዊ፣ ከሰው ጋር ሆነን በጎ ሰዎች እንደምንሆነው ሁሉ ብቻችንን ስንሆን ለእግዚአብሔር ምንድነን? እሱ ነው። ሁለት አይነት ሰዎች አሉ። እየሰፋብኝ እንደሄደ አውቃለሁ። ሁለት አይነት ሰዎች አሉ። በሰው ፊት መንፈሳዊ የማይመስሉ ለብቻቸው ሲሆኑ ግን በራቸውን ዘግተው ንግግራቸው ከእግዚአብሔር ጋር፣ ስግደታቸው ለእግዚአብሔር፣ አዎ ራሳቸውን ለእግዚአብሔር ፍጹም የሚሰጡ ሰው እንደዚህ አይነት ሰዎች አሉ። ሰው ፊት ደግሞ መንፈሳውያን ሆነው በሆነ መንፈሳዊ ነገር ተሸፍነን ለብቻችን ስንሆን ደግሞ በኃጢአት የምንፈነድቅ ብዙ ሰዎች አለን። ስለዚህ ወገኖቼ ይሄንን ማቆም የምንችለው ባህሪው ሲገባን ነው። እና ዮናስ እግዚአብሔርን የሚያውቅ ሰው ነበረ፣ ግን እውቀቱ የሆነ ያዘመመበት ነገር አለ። ፍቅሩ ገብቶታል። ከፊቱ ሲሸሽ ግን ምሉ በኩለሄ መሆኑ ደግሞ ትንሽ የጎደለበት ይመስላልና እንደዚህ አይነት ሰው ነው። ይህን ሁሉ ያየ ዮናስ እግዚአብሔር መጥቶ ወደ ምስራቅ ወደ ነነዌ እንዲሄድ ሲያዘው ወደ ምዕራብ ዳርቻ ነው ሄደው። ከዚህ አድነን። እግዚአብሔር ቀጥ ብለህ ሂድ ሲለን ወደ ኋላ እንዳንመለስ እግዚአብሔር ይርዳል። ያስፈራሉ አንዳንድ ነገር፣ አዎ ያስፈራል። ግን ሂዱ ያለን ማስገባት የሚችል አምላክ ነው። ማሻገር የሚችል አምላክ ነው። ያዘዘን አዞን የሚለይ ሳይሆን አዝማቻችን እሱ ከፊት እየሄደ መንገድ የሚመራ ነው። ጎዳና የሚያስተካክል ነው። ህይወትን ቀጥ የሚያደርግ ነው። ስለዚህ ወደ ምስራቅ ሂድ ሲባል እሱ ወደ ምዕራብ ነው የሄደው። ዮናስ በእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ ነው የሚለው። ወደ ተርሴስ ይኮበልል ዘንድ ተነሳ ይላል። ተርሴስ በሱ እይታ፣ በዚያ ዘመን በነበሩት ሰዎችም እይታ የምድር ዳርቻ ምን ከዛ በኋላ ምድር የሌለ አድርገው የሚገምቷት ቦታ ናት። እና ወደዚያ ማንም ከሰው ማንም ወደማያየው እግዚአብሔርም ወደማይደርስበት ብሎ ወዳሰበው ወደ ተርሴስ ሊሄድ ተነሳ። ነነዌ ደግሞ ምን አይነት ሀገር ናት ያላችሁ እንደሆነ የበለጸገች የአሶራውያን ዋና ከተማ የነበረች፣ በትንቢተ ዮናስ ምዕራፍ 4 ላይ ወደ መጨረሻ ስትመለከቱት 120,000 ሰዎች ይኖሩባት የነበረች የምስራቅ ዳርቻ ከተማ ናት። እንግዲህ ወደዚች ወደ ምስራቅ ሲባል ነው ወደ ምዕራብ የሄደው እሱ። ነነዌ በግንብ የታጠረችና አሶራውያን ከሌሎች አገሮች ጋር ተዋግተው የሚያመጧቸውን ምርኮኞች የሚያሰቃዩባትና የሚገሉባት ከተማ ነበረች። ከእግዚአብሔር ፊት የተሰወረ ምንም ኃጢአት የለም፣ ንስሐ ካልገባንበት ምንም ነገር። ስለዚህ ጨካኞች ሰዎች የበዙበት
ሰዎችም በቁማቸው ጭምር ቆዳቸውን ገፎ የሚገሉበት ከታሪክ ስንማር በተለይም ለአይሁድ ታላላቆች ደግሞ የአይሁድ መሪዎች ለሆኑት ደግሞ የማሰቃያና የመገደያ ቦታ ነበርች ያቺ ነነዌ እና በዚያ አንጻር ስናይ በሌላ በኩል ዮናስ የእስራኤላዊ ነው እና የተላከው ወደ ጠላቶቹ ከተማ ነው ወደ ጠላቶቹ ከተማ ነው እግዚአብሔር ባህሪ እንዴት ያለ ነው ወገኖች እኛ እንደምናይ አይደለም እግዚአብሔር የሚያየው እኛ እንደምንመለከት አይደለም እግዚአብሔር የሚመለከተው ለኛ ጠላት ብለን የምንለውን እግዚአብሔር ወዳጅ ማድረግ ይችላል መለወጥ ይችላል መመለስ ይችላል ስለዚህ ወደዚህ ነው የተላከው ስለ ነነዌ ሲናገር ትንቢተ ናሆም ምዕራፍ 3 ቁጥር 1 ላይ ስትሄዱ ምን ይላል የደም ከተማ ተብላ ተጠርታለች ለደም ከተማ ወዮላት በሁለንተናዋ ሐሰትና ቅሚያ ተሞልቶባታል ንጥቂያ ከርሷ አያልቅም ይላል የዛሬውን ዓለማችንን ነው የምትመስለው የዛሬውን ዓለማችንን ነው የምትመስለው እግዚአብሔር ግን በእንዲህ አይነት የደም ከተማ በሆነች ዓለም ንጥቂያና ቅሚያ በሞላበት ዓለም አሁንም ነፍስ እንዲድን በትግስት ይጠብቃል ክብር ለርሱ ይሁን ይሄ እግዚአብሔር ባህሪ እንግዲህ መጽሐፍ ቅዱስ የክርስቶስ ተከታዮች ስንሆን የእግዚአብሔር ልጆች ስንሆን የባህሪውም ወራሾች ነን የኢየሱስ የፍቅሩ ወራሾች ነን ልጅ ነንና ወራሽ ነን አንድያ ልጁ የባህሪ ልጁ ነው እኛን በአንድያ ልጁ ሞት የጸጋ ልጆች ሲያደርገን እግዚአብሔር ክብር ለርሱ ይሁንለትና ወራሾች እንድንሆን ነው ምንድነው ምን ወርሰው የእግዚአብሔር የሆነውን ፍቅር የእግዚአብሔር የሆነውን ምህረት የእግዚአብሔር የሆነውን ደግነት የእግዚአብሔር የሆነውን የዋሃት የእግዚአብሔር የሆነውን በጎ ነገር ሁሉ ወራሾች እንድንሆን ነው ከክብር ወደ ክብር እንለወጣለን የልጁን መልክ እናብለጨልጫለን ነው መጽሐፍ ቅዱስ የሚለው የክርስትና እድገት ወደ ልጁ መልክ ማደግ ነው ልጁ ምን አይነት ነው ማሃሪ ነው ልጁ ምን አይነት ነው በሱ የነበረ ሐሳብ ወገኖቼ ቢገባን ድንቅ ነው ስለዚህ ወደሱ ባህሪ ማደግ ነው ለዚህ ነው እግዚአብሔር ማሃሪ ነው ስንል እኛም ለዓለማችን ምህረት አድርገን እኛ እግዚአብሔርን ያገኘን ሰዎች እግዚአብሔርን ወዳላገኙት በምህረት ሄደን ነጥቀን ከዓለም ነፍስ እንድናወጣ ወራሾች ነን ነጥቆ እንዳወጣን ለማለት ነው ስለዚህ እቺ የደም ከተማ ዓለማችንን ትመስላለች ዮናስ ወደ ነነዌ ሄድ ሲባል እንዴት የአይሁድን ጠላት አገለግላለሁ ከሚልም ሐሳብ ነው አንዱ ሐሳብ አያችሁ የእግዚአብሔር ባህሪ ሲገባን የእግዚአብሔር ልብ ሲኖረን እግዚአብሔር ይርዳን የጌታ ልብ ሲኖረን የኢየሱስ ክርስቶስ ልብ ሲኖረን የተለወጠ ልብ ሲኖረን ጨካኞች አንሆንም ጠላት የሚባል ነገር አይኖርም ለምን ከሰው ጀርባ ሆኖ ጠላት የሆነን ሰይጣን ነው አንድ ጠላት ብቻ አለን ዲያብሎስ ሰውን ክፉ የሚያደርግ እግዚአብሔር ይገስጸው ሰው ከዚህ ነፃ ከወጣ በጎ ነው ሰው ከዚህ ጠላት ነፃ ከወጣ መልካም ነው አዎ ይሄንን ሊያስር ነው የእግዚአብሔር ልጅ በድንግል ማርያም ሥጋ የተገለጠው ስለዚህ የዚህን ሐሳብ ጉዳይ አስፈጻሚዎች ነን ስለዚህ የሱ ልብ ሲኖረን የእግዚአብሔር ልብ ሲኖረን የእግዚአብሔር ልጅ ልብ ሲኖረን መንፈስ ቅዱስ ልባችንን ሲይዝ ውስጣችንን ሲይዝ መንፈሳችን የእግዚአብሔር ሲሆን ጨካኞች አንሆንም ጠላቴ የምንለው አይኖርም ማሃሪዎች እንሆናለን አዎ ስለዚህ ዮናስ ልቡ ውስጥ አንዱ ምንድነው እነዚህ ወገኖቹ ወደሚሰቃዩባት ከተማ በምርኮ ተይዘው መከራ ወደሚቀበሉባት ከተማ ሄዶ ለነሱ ይሄንን የማስጠንቀቂያ አዋጅ ነግሮ እነሱን ከሞት ማዳን ከመቅሰፍት ማዳን በሱ ልብ እንደዛ አይነት ነገር አልነበረም እንግዲህ በመግቢያ ላይ እንዳልኳችሁ የእግዚአብሔርን ባህሪውን አንዱን ብቻ መያዝ ጠቃሚ አይደለም ልላችሁ የእግዚአብሔርን ባህሪ ሁሉን ስንይዝ ነው ክርስትናና ስለ እግዚአብሔር ብቻ አዋቂዎች እንዳትሆኑ ራሱን እግዚአብሔርን ባህሪውን እንድታውቁ እግዚአብሔር ይርዳን ወገኖች አዎ በርግጥ ተለምዶ አያልቅም የእግዚአብሔር ባህሪ በየቀኑ እግዚአብሔር አዲስ ነው በየቀኑ ማለዳ ማለዳ እግዚአብሔር አዲስ ነገር አለው አንዱን ገጽ ስትገልጥ ሌላ አዲስ ነገር አለው ለምን እንደ ባህሪው ነው አሱ ትልቅ ነው በሰው አይምሮ የሚደረስበት አይደል ትልቅ ነው እግዚአብሔር በየማለዳው የእግዚአብሔር ስንሆን የጸሎት ሰዎች ስንሆን መንፈሳውያን ስንሆን ከእግዚአብሔር አዲስ ነገር እንማራለን
ስለዚህ ወደዚያ መንጠራራት ነው፣ ወደዚያ ማደግ ነው፣ የኋላዬን ጥዬ ፊቴን ለመጨበጥ መዘርጋት ነው። እንደ ጳውሎስ መዘርጋት ወደ እግዚአብሔር እለት እለት። የክርስትና እድገት እስከ ሞታችን ድረስ ይቀጥላል። መንግሥተ ሰማያት እስክንገባ ድረስ ይቀጥላል። አድግ ያለው ጨርሽ ያለው የሚባል ነገር የለም። ስለ እግዚአብሔር ያለን እውቀት በየጊዜው ማደግ አለበት እና በዮናስ ሕይወት ውስጥ ይህን እንመለከታለን። እንግዲህ በእግዚአብሔርና በሰው አመለካከት መካከል ትልቅ ልዩነት አለ ማለት ነው እዚህ ስናይ። ስለዚህ እኛ ደግሞ የእግዚአብሔር አመለካከት ወራሾች እንድንሆን ዓለም እንደምታይ ክፉዎች እንደሚያዩ የዓለም ሰዎች እንደሚመለከቱ ሥጋ እንደሚያስበው ሳይሆን የተሰዋልን ጌታ የሞተልን አምላክ ወራሾቹ ያደረገን በጸጋው አምጦ የወለደን ክርስቶስ ያለውን ሐሳብ ወራሾች እንድንሆን እግዚአብሔር ይርዳን። እግዚአብሔር በምሕረቱ ባለጠጋ አምላክ ባለጠጋ አምላክ እግዚአብሔር በምሕረቱ ባለጠጋ አምላክ ይቺን ዓለም ባይምራት ወገኖቼ፣ ለኃጢአተኞችም ለጻድቃን ለምንመስለውም ሰዎች ዝናብ እኩል ይዘንባል፣ ፀሐይ እኩል ይወጣል። ለሁላችንም በዓለም የመጣ ነገር እኩል ነው ዛሬ። ለምን? በምሕረቱ ባለጠጋ ስለሆነ፣ ያልገቡት እንዲገቡ ስለሚፈልግ፣ ማንም እንዳይጠፋ ስለሚፈልግ። ስለዚህ ይሄ በጌታችሁ ልብ ያለ ሐሳብ በእኛ የሚኖር ለነፍስ ርኅራኄ፣ ለነፍስ ወደ እግዚአብሔር መመለስ፣ ለነፍስ መዳን ጉጉቱ እንዲኖረን በሁላችን ልቡና ያስፈልጋል ወገኖች። እንግዲህ ዛሬም ለዓለማችን ያለው ሐሳቡ ይሄው ነው ልላችሁ ነው። ዮናስ በዚህ ምክንያት ከእግዚአብሔር ፊት ሸሸ። እነዚህም በሚመስሉ ምክንያቶች ለመኮብለል ተነሳ። ነገር ግን ይቻላል ወይ? ከእግዚአብሔር ፊት መኮብለል ይቻላል ወይ? ይሄን ነው ቅድም ያልነው። ወዴት እንሄዳለን ከእግዚአብሔር ፊት? ወገኖቼ ከእግዚአብሔር ፊት ሸሽቶ ማምለጥ ስለማይቻል የሚሰማን ኃጢአት ካለ መናዘዝ። እግዚአብሔር መሐሪ አምላክ ነው። ቅድም ስናየው እንደመጣ ነው። ወዴት እንሸሻለን? ከፊቱ ወዴት እንሄዳለን? በትንቢተ ኤርምያስ ምዕራፍ 23 ከቁጥር 21 እስከ 24 የምታውቁት በጣም ሁሌ የምንለው ጥቅስ ነው። ስለ እግዚአብሔር የቅርብ አምላክነት፣ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ይሄንን ያለው ስለ ራሱ እውነት መናገር ስለ ራሱ ራሱን መግለጥ የሚችል እግዚአብሔር ነው። እኛ አይደለንም የምንለው፣ ራሱ ነው የሚለው። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግን ያላየውምን? ሰማይንና ምድርን የሞላሁ እኔ አይደለሁምን? ምሉ በኩለሄ ስንል ይህ የሌለበት ስንጥቅ የለም። እግዚአብሔር የሌለበት አየር ውስጥ አለ። እግዚአብሔር ፀሐይ ውስጥ አለ። እግዚአብሔር ውሃ ውስጥ አለ። እግዚአብሔር እግዚአብሔር ምሉ ነው ስንል ምሉ ነው። ከዚያም ይተርፋል። የት እንድረስ? በምን እናውቀዋለን? እንዴት እንደርስበታለን ስፋቱን? ስለዚህ እኔ አላየውምን? ሰው በምድር ሰማይና ምድር የሞላው እኔ አይደለሁምን? ይላል እግዚአብሔር ይላል ነቢየ እግዚአብሔር ልዑል ዳዊትም በመዝሙር 139 ላይ ወደ ሰማይ ብወጣ ወደ ሲኦል ብበር የንስር ክፍል አግኝቼ እስከ ምድር ዳርቻ ብበር እጆች በዚያ አሉ ቀኝም ትይዘኛለች ይላል። ይሄ አሁን በደንብ እግዚአብሔርን ባህሪ ከመረዳት የሚመጣ እግዚአብሔርን በማንነቱ በባህሪው ከማወቅ የሚመነጭ አባባል ነው እና የት ደርሳለሁ? ወዴት ይሸሸጋለሁ? ወዴት ሳመልጣለሁ? ምን ይሸሽገኛል? ድንጋይ ራሴ ላይ ብጭን? ቋጥኝ ውስጥ ብገባ? ምሽግ ብቆፍር? ግንብ ብሰራ? ከእግዚአብሔር የሚሸሽገኝ ምን አለ? ከእግዚአብሔር ተሸሽጎ ማምለጥ ስለማይቻል ለእግዚአብሔር ግልጽ ሆኖ በደልን ተናዞ ወደ እግዚአብሔር መመለስ ነው። ስለዚህ ዮናስ ወደ ኢዮጴ መጣ። ወደ ተርሴስ ለመኮብለል መርከብ ተከራየ። ለዚህ ሁሉ የሚሆን አቅሙም ገንዘብም ተመቻቸለት። ለመኮብለል ሲነሳ፣ ለመጥፋት ሲነሳ ሁሉ ነገር ምቹ ሆነ። የሚገርም ነው የዚህ ዓለም ነገር። ሁልጊዜም በእግዚአብሔር ፊት ለመራቅ ስንፈልግ ብዙ የተዘጋጁ ነገሮች አሉ። ብዙ የማይመቸው ወደ እግዚአብሔር መመለስ ነው። የማይመቸው የተመቻቸ ነገር የሌለው የሚያስጨንቀው ሰይጣን ብዙ ጊዜ መንገድ የሚዘጋው ስጋም ተባብሮ ወደ እግዚአብሔር እንዳንደርስ የሚያደርገን የዓለም ሲስተምም የሚወጋን ወደ እግዚአብሔር እንዳንመለስ ከእግዚአብሔር ቤት ለመውጣት የእግዚአብሔር አለመሆን
ትንሽ ሐሳብ ወደ አእምሮአችን በመጣ ጊዜ በርግጥ የመንፈስ ቅዱስ ጥበቃ እንዳለ ሆኖ ወገኖች የመንፈስ ቅዱስ ረዳትነት እንዳለ ሆኖ እኛ የበረታነውን ያክል የጠነከርነውን ያክል እግዚአብሔር ጸጋ የሚያግዘን እንዳለ ሆኖ ነገር ግን ብዙ ጊዜ ከእግዚአብሔር ፊት ለመራቅ سنፈልግ ብዙ የተመቻቹ ነገሮች እናገኛለን። አሁን ዮናስ እግዚአብሔር ወዳለው መሄድን እምቢ ብሎ በተቃራኒው ሊሄድ ሲነሳ መርከቡ ተዘጋጅቷል። መርከቡ ብቻ አይደለም መርከቡ ዋጋ ይፈልግ ገንዘብ ይፈልጋል የሚከፍለው ገንዘብ ማግኝቷል። ስለዚህ ከእግዚአብሔር መኮብለል ስንል በአካል ላይ ሆን ይችላል ቤቱ ተቀምጠን በልባችን የኮበለልንባቸው በልባችን የማንገዛባቸው በልባችን የሸፈትንባቸው ብዙ ነገሮች ሊኖሩ ይችላል። መውጣት ብቻ አይደለም ከእግዚአብሔር ቤት ከእግዚአብሔር ቤት ለይቶለት ወጥቶ ሌላ ዓለማዊ መሆን ብቻ ሳይሆን ቤቱ ውስጥ ቁጭ ብሎ መኮብለል ቅኝ ተገዢ በጃዙር ለሰይጣን ቅኝ ተገዢ መሆን ሁሉዋል። ለነዚህ ብዙ የሚመቻቹ ነገሮች አሉ። ዮናስ ከኢየሩሳሌም ኢዮጴ ለመድረስ ከፍሏል። ወደ ተርሴስ ለመድረስ ከፍሏል። ግን ከሰረ አልደረሰም። እግዚአብሔር ያለውን እምቢ ብሎ የእግዚአብሔርን ሐሳብ ተቃውሞ የሚያተርፍ ማንም የለም። የጊዜ ጉዳይ ነው። እግዚአብሔር አድርግ ያለውን እግዚአብሔር ሂድበት ያለውን እግዚአብሔር ስራ ያለውን እምቢ ብሎ ያተረፈ ማንም የለም። ከዮናስ ህይወት ምን ማረው ይሄን? ዮናስ አላተረፈ ከሰረበት ምክንያቱም አልደረሰም የሚፈልገው ቦታ አልደረሰም። ስለዚህ ዮናስ መርከብ ተከራይቶ ወደ መርከቧ ውስጠኛ ክፍል ገባ ይላል። ምንም እንዳይሰማ በእንቅልፍ ለማሳለፍ ብዙ ሰዎች ከወጡ በኋላ ምንም እንዳይሰሙ የእግዚአብሔርን ቃል ጭምር እንዳይሰሙ የሚያስተኛቸው ነገር አው እንዳይነቁ የሚያደርጋቸው ነገር ይወስዳሉ። ከወጡ በኋላ ዋጋ ከፍለው ሄደው ድራጉን ብታዩት መጠጡን ብታዩት የተለያየ በአለም ውስጥ የምናያቸው አደንዛዥ ነገሮች እግዚአብሔር እንዳንሆነ የሚያደርጉ ነገሮች በሙሉ እግዚአብሔርን እንዳንሰማ እንዲያደርጉ እንዳናዳምጠው እግዚአብሔር እየተናገረ ነው። ዮናስ ወደ መርከቢቱ ውስጠኛ ክፍል ወደ ስር ገባ ጫጫታውን እንዳይሰማ። መርከቧ እኮ እየተናወጠች ነው። የምትናወጠው በሱ ምክንያት ነው፣ በሱ አለመታዘዝ ነው። ስለዚህ ወደ ውስጥ ገባ። እግዚአብሔር ግን ከእንቅልፍ ቀስቅሶ የወደደውን ያደርጋል። ክብር ለርሱ ይሁንለት። ከእንቅልፍ ቀስቅሶ አይተኝቻለሁ እግዚአብሔር የሚለውን አልሰማም እኔ አሁን በቃ መስማት አልችልም ብለን ጆሮአችን ብንደፍን ከእንቅልፍ ቀስቅሶ የወደደውንና የፈቀደውን ሐሳቡን የሚፈጽም አምላክ ነው። እግዚአብሔር ይመስገን። ስለዚህ እንደዛ አርጎ የዮናስን የዋህነት የዮናስን አለማገናዘብ በግማሽ ጎኑ እግዚአብሔርን ብቻ መረዳቱን ያየ እግዚአብሔር ሁለተኛ እድል ሰጠው። እንዴት ያለ አምላክ ነው! ያቀናል። በተንኮል የምናደርገውንና በቅንነት የምናደርገውን ነገርም እግዚአብሔር ያውቃል። ሁለተኛ እድል ሰጠው። እግዚአብሔር ሁለተኛ እድል ይሰጣል። ለዳዊት ሁለተኛ እድል ሰጥቶታል። ወድቆ በድሎ እግዚአብሔር እንደገና አንስቶ ንጉስ አደረገው። ዳዊት 40 ዓመት የእግዚአብሔርን ሐሳብ አገልግሎ አለፈ ሲባል በንጽህና ብቻ አይደለም፣ በደልም አለ እዛ ውስጥ። ቅዱስ ጴጥሮስ ከካደው በኋላ ሁለተኛ እድል ሰጥቶታል። እግዚአብሔር ያውቃል፣ አቅማችንን ያውቃል። ለዮናስም እግዚአብሔር ሁለተኛ እድል ሊሰጠው መጣ። ወገኖቼ ያላችሁበትን ሁኔታ አላቅም፣ በምን ሁኔታ ውስጥ እንዳላችሁ ይህን ድምፅ የምትሰሙ አላቅም። በቃ አብቅቷል የምትሉ እግዚአብሔር ሁለተኛ እድል ሶስተኛም እድል ለኛ አለው። አዎ አሁንም እድል ይሰጠናል፣ ያነሳናል፣ ያቆመናል፣ እንደገና ይባርከናል። ክብር ለርሱ ይሁንለት። ስለዚህ ምን አደረገ? ነፋሳትን አዘዘ። እንዴት ያለ አምላክ ነው! እግዚአብሔር ነፋስ ይታዘዝለታል። ነፋስን ሲፈልግ ለመከራ ሲፈልግ ደግሞ ለምህረት ያደርገዋል እግዚአብሔር። በማርቆስ ወንጌል ምዕራፍ 4 ቁጥር 38 ላይ ስትመለከቱ
አሁን እዚህ የዮናስ መርከብ ተናወጠች ነው የሚለው በማርቆስ ወንጌል ምዕራፍ 4 ቁጥር 38 ከዚህኛው ተቃራኒ ነገር ነው የምታዩት። አሁን የዮናስን መርከብ ዮናስ እግዚአብሔር ወዳለው መሄድ እምቢ ብሎ ወደ ገዛ ፈቃዱ ሲሄድ የእግዚአብሔር ሐሳብ መፈጸም ስላለበት የተሳፈረባትን መርከብ የከፈለውን ገንዘብ ኪሳራ አደረገበት። አዎ ልጁን መልሶ ለማግኘት የዮናስን ሐሳብ መልሶ ለማግኘት የዮናስን ልብ ለማግኘት እግዚአብሔር በዚያ ባህር ላይ ንፋስ አስነሳ። መርከቡን የሚያነዋውጽ ንፋስ አስነሳ። በሌላ ቦታ በማርቆስ ወንጌል ምዕራፍ 4 ቁጥር 38 ላይ ደግሞ ስትመለከቱ ለጥፋት የመጣውንና የደቀ መዛሙርቱን መርከብ የሚያናውጸው ንፋስ ደግሞ ገጽሶ አቆማል። ሁለቱንም ይችላል። ንፋስ አቆሞ ለምረት ማረግ ይችላል። ንፋስ አስነስቶ አምላካችን ለማዓትም ማረግ ይችላል። እርነርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ንፋሱን ገሰጸው። ባህሩም ዝም በል ጸጥ በላለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። የማርቆስ ወንጌል ምዕራፍ 4 ቁጥር 38 ወገኖቼ፣ እንደ ዓለም፣ እንደ ሀገር፣ እንደ ማህበረሰብ በንፋስ ውስጥ ከሆነ ያለ ነው የሚሰማችሁ አውሎ ንፋስ፣ የማይመች ንፋስ፣ መርከባችንን የሚያንገላታ ንፋስ፣ ኑሯችንን የሚያነዋውጽ ንፋስ ካለ እግዚአብሔር ዝም በል ጸጥ በል የማለት ኃይል አለው። ዝም ማሰኘትም ይችላል። እዚኛው ላይ ግን ስናየው እግዚአብሔር እሱ ወደ ላከው ልጁ እንዲሄድ መርከቡን አነዋወጸ ነው የሚለው። ይህ እንግዲህ የመጽሐፉ አንደኛው ገጽታ ሲሆን ላንጨርሰው እንችላለን። ሁለተኛው ገጽታው ምንድን ነው ያላችሁ እንደሆነ የእግዚአብሔርን ሉዓላዊ ምርጫ፣ ሰው ለእግዚአብሔር ክብር መገለጫ እንደተፈጠረ የምናይ እኛ አሁን በዮናስ ሕይወት ውስጥ የምንመለከተው ሉዓላዊ ምርጫው የእግዚአብሔር ለሰው ሰውን ለክብሩ ነው የፈጠረው፣ ሊጠቀምበት ነው የፈጠረው፣ ለአምልኮ ነው የፈጠረው እግዚአብሔር። ስለዚህ ሰው እንደፈለገ በስጋው መሆን ምርጫ ቢኖረውም እግዚአብሔር ግን ዓላማውና ፈቃዱ የእሱ ሐሳብ መፈጸሚያ እንዲሆን ነው። ስለዚህ አሁን በዮናስ ሕይወት ውስጥ የምንመለከተው እንደ ሰው ካየነው ዮናስን ዮናስ የእግዚአብሔር ሉዓላዊ ፈቃድ መፈጸሚያ እንዲሆን ሰውን እንደፈጠረው የምናየው ነው። ሁለተኛው የተመረጠ ሁሉ አስደስቶት ሳይሆን መስመሩን ሲልቅ እየመለሰ እያስተካከለ ሲጠቀምበት እናያለን። ሁላችን ከተነሳንበት ቀን ከጀመርንበት ቀን ፍጹም ሆነን አስደስተነው ብቻ አይደለም፣ ግን ይሄ መሐሪ አምላክ እያቃና ጎባጣችንን እያቃና እየፈረከሰ እየጠረበ ብዙ ቆሻሻ አለ። ለምሳሌ ግንብ ሲሰራ አይታችሁ እንደሆነ ትላልቅ ቤተ ክርስቲያን እኛ ሀገር ሲሰሩ ድንጋዮች ይመጣሉ። የማዕዘኑ ራስ ድንጋይ ላይ እንዲገጥሙ የቆመ የማዕዘን ራስ አለ፣ ቤቱን ያቆመው እዛ የማዕዘን ራስ ድንጋይ ላይ እንዲገጥሙ ትናንሾቹ ድንጋዮች ይመጡና በጠራቢ ይጠረባሉ። የማይጠቅም ክፍላቸው ይፈረከሳል፣ እየተጠረቡ ግን ይገባሉ። እኛም ደግሞ በማዕዘኑ ራስ ድንጋይ በክርስቶስ ላይ የተዋቀርን የእግዚአብሔር ቤት ነን፣ ቤተ ክርስቲያን ነን። የማዕዘኑ ራስ ድንጋይ እሱ ነው። ቤት ሆነን እንድንሰራ ነው የተጠራ ነው። ስለዚህ ብዙ ቆሻሻ አለ እዛ ላይ ለመግጠም፣ ከክርስቶስ ጋር የማይስማማ ከመንፈሳዊ ሕይወት ከእሱ መንፈሳዊነት ጋር የማይስማማ ከባህሪው ጋር ከቅድስናው ጋር የማይስማማ በየቀኑ እየተጠረብን እየተጠረብን ከእሱ ጋር እንገጥማለን። እንደዚህ እየሆን ነው እንጂ የኖር ነው ሳናስከፋው ሳናስቀይመው ኖረን ነው ለማለት አይደለም። ስለዚህ ዮናስን እየጠረበው ነው እግዚአብሔር፣ ወደ ልኩ ወደ እሱ ባህሪ እያስገባው ነው መንገዱን ሲዘጋበት። እንግዲህ የዮናስ ጠቅላላ የነብይነቱ ዘመን ይሄ ዮናስ የተነሳበትን ወደ መጽሐፍ ቅዱስ ሄዳችሁ በጣም ዲቴል ነገሩን ማወቅ ከፈለጋችሁ በዳግማዊ ኢዮርባም ዘመን ያገለገለ ነብይ ነው። ዳግማዊ ኢዮርባም ማለት የናባጥ ልጅ ኢዮርባም የሚባል አለ፣ የመጀመሪያው ኢዮርባም። በኋለኛው ኢዮርባም በናባጥ ልጅ ዘመን ሳይሆን በኋለኛው ኢዮርባም ዘመን ያገለገለ ነብይ ነው ይሄ ነብይ። የዮናስ የነብይነቱ ዘመን 500 እንደው 50 ዓመት ገደማ ነው ይባላል።
50 አመት በነብይነት እግዚአብሔርን አገልግሏል። እንግዲህ ዳግማዊ ኢዮርባአም አሶራውያን ለመቶ አመታት እስራኤል ለሁለት ተከፍላ የይሁዳን መንግስትና የእስራኤል መንግስት በመባል አስሩ ነገድ የይሁዳ መንግስት ተብለው ሁለቱ ነገድ ደግሞ የኢየሩሳሌም መንግስት ተብለው ለሁለት ተከፍለው በነበሩበት ጊዜ የሰሜኑን ክፍል የእስራኤል መንግስት የሚባለውን ከአሶራውያን ይዘውት የነበረው ለመቶ አመታት እነዛን ያስለቀቀ ነው ዳግማዊ ኢዮርባአም የሚባለው። እንግዲህ ዳግማዊ ኢዮርባአም ይህን ጦርነት እንደሚያሸንፍ ትንቢቱን ያመጣለት ዮናስ ነው። ይሄንን በሁለተኛ ነገስት ምዕራፍ 14 ቁጥር 25 ላይ ታገኙታላችሁ። አሸን በመቶ አመት የማቀቁበትን መማቀቅ እንግዲህ ቀላል ሰው አይደለም ማለት ነው ዮናስ። ስናየው ነብይ ነው፣ ግን ስትመለከቱት ደግሞ አንዱን የእግዚአብሔርን ባህር ይስቶ እግዚአብሔር አይገኝም ወዳለበት ቤት ቦታ ለመሸሽ ይሄዳል። ምንጊዜ ሙሉ ብቻ በቅድም በመግቢያ ላይ እንዳየሁት ባህሪውን በሙሉ ገጹ እንድናውቀው እንድንረዳው ያስፈልጋልና እለት እለት የእግዚአብሔርን ባህሪ ማጥናት ያስፈልጋል። ስለዚህ 50 ዓመት ባገለገለበት ዘመን ሁለተኛ ነገስት ምዕራፍ 14 ቁጥር 25 ላይ ስትመለከቱ እነዚህ ለመቶ ዓመታት ተይዘው የነበሩትን የእስራኤል መንግስት ተብለው የነበሩትን ሰዎች ከአሶራውያን እጅ እንደሚያስለቅቅ ከእግዚአብሔር መልእክት ሰምቶ ለኢዮርባአም ለዳግማዊ ኢዮርባአም መልእክት ያመጣለት እሱ ነው። እየጨረስኩ ነው። እንግዲህ ዮናስ ለምንድን ነው ያልን እንደሆነ ዮናስን መልሶ ለማግኘት ነፋስ አስነሳ እና ዮናስ በመርከቡ ስረኛ ክፍል ተኝቶ ነበርና ያው እጣ ተጥሎበት ነው ለሱ እጣ ይወደቀለት። እጣ ሲወድቅበት ግን ሰዎቹ አንተ አይደለህም እስከ ማለት ሊደርሱ ሲነሱ አይ የዚህ ጥፋት ባለቤት እኔ ነኝ፣ መርከባችሁ የሚናወጠው በእኔ ምክንያት ነው ብሎ በደሉን ጭምር ያመነ ሰው ነውና አንዳንድ ጊዜ በማን ምክንያት ይሆን የኛ ህይወት የሚናወጠው? በማን ምክንያት ይሆን ሀገር የሚናወጠው? በማን ምክንያት ይሆን ማህበረሰብ የሚናወጠው? በማን ምክንያት ይሆን? ስለዚህ በደላችንን ማመን ተገቢ ነው ልላችሁ ነው። ትንቢተ ዮናስ ምዕራፍ 1 ቁጥር 4 ላይ ስንሄድ እግዚአብሔር በባህሩ ላይ ታላቅ ነፋስ አመጣ፣ በባህሩም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች። ስንጠፋም በህይወታችን ሁከት እንግዲህ ስናጠፋ በህይወታችን ሁከትና ሽብር በሚመጣበት ጊዜ ምንድን ነው ብለን ራሳችንን መመርመር ተገቢ ነው ልላችሁ ነው። እንግዲህ ወደ ማጠቃለያ ስንሄድ ይሄ ሁሉ እግዚአብሔር ያደረገው ያቺ ከተማ ትንቢት ምንድን ነው ንስሐ ተሰብኮላት ከሚመጣው የእግዚአብሔር ጥፋት እንድትድን ነው። እና ዮናስ በአሳ አንባሪ ሆድ ውስጥ 3 ቀንና 3 ሌሊት አደረ። የሚገርመው ነገር ዮናስ በአሳ አንባሪ ሆኖ ብዙ ነገር ተናግሯል። ብዙ ነገር ከተናገረ በኋላ ምን ይላል? ምዕራፍ 2 ቁጥር 9 ላይ ደህንነት ከእግዚአብሔር ዘንድ ነው ይላል። ደህንነት ከእግዚአብሔር ዘንድ ነው። እውነት ነው። በአሳ አንባሪ ሆድ ውስጥ እንዲተነፍስ ያደረገው እግዚአብሔር ነው። ደህንነታችን፣ አሁን የምንኖርበት ህይወታችን ሁሉ፣ መልካምነታችን ሁሉ ከእግዚአብሔር ዘንድ ነው። ስለዚህ ይሄን በደንብ ልናየው ይገባል። ከዛ በኋላ እግዚአብሔር ወስዶ እሱ አልሄድም ወዳለው ቦታ በአሳ አንባሪ ሆድ አድርጎ ውሃ ዳር ተፋው። ታሪኩን የምታውቁት ነው። ዮናስ የአንድ ቀን መንገድ ወደ ከተማይቱ ውስጥ ገብቶ ነነዌ በ40 ቀን ውስጥ ትገለበጣለች፣ በጥፋቷች የደም ከተማ ናት፣ እግዚአብሔር ፈርዶባታል ብሎ ያንን ትንቢት ተናገረ። የሀገሩ ህዝብ፣ ንጉሱ አዋጅ አውጆ ሰው አልቀረም፣ እንስሳ አልቀረም። በንጉሱ አዋጅ መሰረት 3 ቀን 3 ቀን 40 ቀን አይደለም፣ 50 ቀን አይደለም፣ 3 ቀን ከልባቸው ሲጾሙ በነነዌ ላይ የተቃጣው የእግዚአብሔር መቅሰፍት ተመልሷል። ክብር ለእግዚአብሔር ይሁን። እና ታሪኩን ለማያያዝ ነው የዮናስን ታሪክ ከዚህ ጋር አብሬ ያመጣሁትና ስለዚህ ይሄ የነነዌ ጾም መሰረቱ ያለው እዚህ ላይ ነው። እና ዛሬ ለነነዌ ህዝብ አይደለም የምንጾመው፣ ዛሬ ለራሳችን፣ ለሀገራችን፣ ለማህበረሰባችን፣ ለቤተሰባችን፣ ለቤተ ክርስቲያናችን የምንጾመው ጾም ነው። ከጾሙ ውስጥ ዋናው የምንይዘው ቁም ነገር በ3 ቀን እግዚአብሔር ታሪክ መለወጡ ነው።
በሶስት ቀን ውስጥ እግዚአብሔር ታሪክ ቀየረ። ያ ዮርዳን የተባለው እሳት፣ ያ ይመጣል የተባለው እሳት፣ ያ ይሆናል የተባለው እሳት እግዚአብሔር አምላክ በሰዎቹ ንሳ የሚሰማ አምላክ ነው። ስናጠፋ እንደሚቀጣ ሁሉ ስንመለስ ደግሞ የሚምር አምላክ ነውና ምህረት አደረገላቸው። ወደ መጨረሻ ስትሄዱ ዮናስ አኮረፈ። በዚህ ጊዜ አላልኩም ምን ከፊት ልጠፋ የተነሳሁት እኮ አንተ እንደዚህ አይነት ማህሪ አምላክ ስለሆንክ ነው ብሎ አኮረፈ። እና ይፈጠርኳቸውን በምራቸው አንተ ምን ገዶ አለው። ዮናስ ወደ አገሩ ለመመለስ መንገድ ላይ ያለ ያው ዛፍ ጥላ ስር ተቀመጠ። እግዚአብሔር የዱባ ቅጠል አበቀለለትና ጋረደለት ይላል፣ ፀሐይ እንዳይመታው። እና ዮናስ በጣም ደስ አለው። ያቺ የዱባ ቅጠል የራሱ እንደሆነች በቃ ገመተ። በጣም ደስ አለው። ለምን? ከትልቅ ከሚያዝለው የበረሃ ፀሐይ ዋኢ ገላግላዋለችና። ከዚያ በኋላ ዮናስ በዚያች ተጠልሎ ተኝቶ ሳለ ወዲያውኑ እለቱን በቅላ እንደዚያ የሆነችው እለቱን ደግሞ ትል አስነስቶ እግዚአብሔር ያችን በላት። ዮናስ አሁን ያቺ ጥላው የነበረችው ከፀሐይ ጋርዳው የነበረችው ከመከራ ጋርዳው የነበረችው ነገር በምትወድቅበት ጊዜ በምትጠፋበት ጊዜ በጣም አዘነ። ልቡ እስኪሰበር ድረስ አዘነ። እግዚአብሔር መጣና አንተ ላልተከልከው ላላሳደግከው ላላበቀልከው የዱባ ቅጠል ይህን ላክል አዘንክ። እኔ ለፈጠርኳቸው ሰው አድርጌ ለፈጠርኳቸው የሰው ልጆች ባዝን እና ብምራቸው እንዴት አንተን ይከፋሃል ብሎ አስተምሮታል። እንግዲህ የመጽሐፉ መደምደሚያን መጨረሻ ምዕራፍ 4 ላይ ያለው ይሄ ነው። እና ወገኖች እንግዲህ ከዚህ ትምህርት ብዙ ቁም ነገር እንዳገኘን ተስፋ አደርጋለሁ። እና ጾሙን ደግሞ በዚህ ለእግዚአብሔር በተለይ ከዚህ ከነነዌ ሕዝብ የምንማር ከዮናስ የተማርነው ትምህርት አለ። ከነነዌ ሕዝብ ደግሞ የምንማረው ሰው ያጠፋል። ያንን ጥፋታችንን በእግዚአብሔር ፊት አልቅሰን ተናዘን ማረን ብንል እግዚአብሔር ደግሞ ሊምረን የሚችል ዘላለማዊ ምህረቱ የዘላለም እንደሆነ የሚያሳይ ነውና ይሄንን ሶስት ቀን እንግዲህ ስለ ሀገራችሁ፣ ስለ ቤተ ክርስቲያናችን፣ በዓለም ላይ ስላለው ሁኔታ፣ ስለ ሰው ልጅ በሙሉ ሰው ሆናችሁ እንድትጸልዩ ለማሳሰብ ወዳለሁ። የእግዚአብሔር ቸርነት፣ የወላዲት አምላክ ቃል ኪዳን፣ የቅዱሳን ጸጋ፣ የመላእክት ጥበቃ ከሁላችን ጋራ ይሁን። የአባቶቻችን በረከታቸው፣ ድልም አትነሳ ረድኤታቸው፣ ጥርጥር የሌለባት ቅድስት ንጽሕት ተዋሕዶ እምነታቸው ለሁልጊዜ በእኛ ጸንታ ትኑር። እግዚአብሔር ይባርካችሁ፣ ጸጋውን ሁሉ ያብዛላችሁ።